ሰላም ጤና ይስጥልኝ እንዴት ናችሁ የቦጊዳ ቤተሰቦች ቴዲ ነኝ በዛሬው ፕሮግራማችን እንግዲህ YouTube አንድ አስገራሚ ህግ አውጥቷል ይሄ ህግ እንግዲህ ሞኒታይዝ የሆናችሁም እንደዚሁም ደግሞ ሞኒታይዝ ያልሆናችሁ ዩቲዩበርንም በደንብ የሚመለከት ጉዳይ ነው ስለዚህ ይሄን ቪዲዮ ሙሉ መመልከት ይኖርባችኋል ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ሆናችሁ Subscribe Like እና Share ማድረግ እንዳይረሳ አሁን ወደ ጉዳያችን እንገባለን ውድ ቻናላችን ቤተሰቦች ቀደም መግቢያ እንዳልኳችሁ እንግዲህ YouTube አስገራሚ ህጎችን ያወጣል እነዚህ ህጎች እንግዲህ በጣም ብዙ ጊዜ ለዩቲዩበሮች አንዳንዶቹ ጠቃሚ ናቸው አንዳንዶቹ ደግሞ በጣም አስቸጋሪና መጥፎ ህጎች ናቸው አሁን ያወጣው ነገር ግን በጣም የሚያናድድ ነገር ነው ስለዚህ ዩቲዩበሮች የግድ እነዚህን ነገሮች ማክበር ይኖርባቸዋል ማለት ነው እንደምትመለከቱት አሁን የምገኘው አቦጊዳ ሾርትስ የተሰኘው ሶስተኛው የዩቲዩብ ቻናሌ ላይ ነው እንደምትመለከቱት ቻናሌ ኦልሞስት 2290 አካባቢ ሰብስክራይበሮች አሉት ወደ YouTube ስቱዲዮ ገብተን እኔ ቻናል ላይ ምን እንደተፈጠረ በግልጽ አሳያቸዋለሁ እንደምትመለከቱት YouTube ስቱዲዮ ላይ ከገባው በኋላ እዚህ ከታች እንደምትመለከቱት ሴቲንግስ ምትላለች እሷን አንድ ጊዜ ክሊክ እናረጋታለን ሴቲንግስ ምትሏን እንደዚህ ክሊክ ስናረጋት እዚህ ጋር እንደምትመለከቱት ቻናል የሚል ቦታ አለ ቻናል ምትሏን አንድ ጊዜ ክሊክ እናረጋትና እዚህ የምትመለከቱት ቦታ ጋር ፊቸር ኢሊጂቢሊቲ ምትል ቦታ አለች እንደምትመለከቱት እሷንም አንድ ጊዜ ክሊክ እናረጋታለን ብዙዎቻችሁ እንደምታውቁት እንግዲህ እነዚህ ሶስቱ ነገሮች አረንጓዴ መሆን አለባቸው ወይም ደግሞ ኢኔብል መሆን አለባቸው ከዛ በኋላ ነው ሞኒታይዝ ማድረግ የምንችለው እንደዚሁም ደግሞ ሌሎች ፊቸሮችን መጠቀም የምንችለው ማለት ነው አሁን የተፈጠረውን ነገር እዚህ ጋር እንዳለን በግልጽ ላስረዳችሁ ይሄ ዩቲዩብ ቻናሌ ሞኒታይዝ ሆኖ ነበረ ግን ለረጅም ጊዜ ያህል ቪዲዮ አለቀቅኩበትም ነበር አሁን ምንድነው ማሳያችሁ እዚህ ጋር እንደምትመለከቱት ኢሜል ዩቲዩብ እንደዚህ ብሎ ልኮልኛል እዚህ ጋር እንደምታዩት your channel has lost access to advanced features ይላል ይሄ ማለት የዩቲዩብ ቻናላችንን ሞኒታይዝ እንዲያደርግ ከሚጠቅሙን ወሳኝ ነገሮች መሃል አንዱ advanced feature የተባለው ነገር ነው ልክ እዚህ ጋር የምትመለከቱት ይሄ ማለት ነው እዚህ ጋር እንደምታዩት expand ስናደርገው ወይም ደግሞ ስናሰፋው እዚህ ጋር እንደምታዩት advanced features የሚባሉት እነዚህ ነገሮች ናቸው ይሄን ነገር እንግዲህ ዩቲዩብ በራሱ ሰዓት አጥፍቶብኛል ማለት ነው አሁን ኢሜሉ ላይ እንደምትመለከቱት ይሄን ነገር ሊያጠፋበት የቻለቸው ምክንያቶች እዚህ ጋር ይዘረዘራል የዩቲዩብን ኮሚኒቲ ጋይድላይን ባለመከተል ይላል የዩቲዩብ ኮሚኒቲ ጋይድላይን እንግዲህ አዲሱ ህጉ ምን ማለት ነው ቪዲዮዎችን መጫን ይኖርባቸዋል እንደዚሁም ደግሞ ቻናል ሂስትሪያችሁንም በደንብ ቢውልድ ማድረግ ይኖርባቸዋል ማለት ነው ይሄን የምነግራችሁ ሞኒታይዝ ለሆናችሁም ላልሆናችሁም ዩቲዩበሮች ነው ማለት ነው አንዳንድ ጊዜ 1000 ሰብስክራይበርና 4000 ሰዓት ሳይሞላላችሁ ለረጅም ቀናቶች ያህል የምትቆዩ ከሆነም ይሄንን አድቫንስድ ፊቸር ኦን አድርጎላችሁ ወይም ደግሞ አብርቶላችሁ ከነበረ ያጠፋዋል ማለት ነው ልክ አሁን እኔ ቻናል ላይ እንደተፈጠረው ማለት ነው ስለዚህ ክብሮን ቻላችን ቤተሰቦች እዚህ ጋር እንደምትመለከቱት እዚህ ፊቸር ኢሊጂቢሊቲ የምትሏ ቦታ ጋር ስንመጣ እዚህ ጋር እንደምትመለከቱት ሶስት ነገሮች አሉ እነዚህ ነገሮች እጅግ በጣም ወሳኝ ነገሮች ናቸው የዩቲዩብ ቻናላችን ሴቲንጎችን በጣም ወሳኝ የተባሉ ሴቲንጎችን ኢኔብል የምናደርግበት በጣም ወሳኝ ቦታ ነው እዚህ መጀመሪያ ጋር እንደምትመለከቱት ስታንዳርድ ፊቸርስ የሚል አለ እዚህ ጋር እንደምታዩት ኢኔብል ዶኗል ብዙን ጊዜ እንግዲህ ይሄ ነገር ኢኔብል የሚሆነው አውቶማቲካሊ ራሳችን ዩቲዩብ ቻናሉን ስንከፍተው ራሱ ኢኔብል ይሆናል ማለት ነው ሁለተኛው ደግሞ እዚህ ጋር እንደምትመለከቱት ኢንተርሚዲየት ፊቸርስ ሚል አለ እሱኛውን ደግሞ ኢኔብል የምናደርገው በምንድነው በስልክ ቁጥራችን ቬሪፋይ ስናደርግ ነው እዚህ ጋር እንደምትመለከቱት ቬሪፋይ ፎን ነምበር ምትላለች ስለዚህ ዩቲዩብ ቻናሉን ከከፈታችሁ በኋላ በስልክ ቁጥራችሁ ቬሪፋይ ስታደርጉ የምታገኙአቸው ፊቸሮች ናቸው ማለት ነው እነዚህ ነገሮች ምንድነው የሚጠቅሙን ከ15 ደቂቃ በላይ የሆኑ ቪዲዮዎችን እንድንጭን ይፈቅዱልናል እንደዚሁም ደግሞ ተምኔሎችን ራሳችን የሰራናቸውን ካስተም ተምኔሎቻችንን እንድናስገባ ይፈቅድልናል እንደዚሁም ደግሞ ላይቭ ስትሪሚንግ ወይም ደግሞ የቀጥታ ስርጭት እንድናደርግ ይፈቅድልናል ማለት ነው ስለዚህ በዚህ በስልክ ቁጥር ቬሪፋይ ካልተደረገ በፍጹም እነዚህ ኢንተርሚዲየት የተባሉትን ፊቸሮች ማግኘት አትችሉ ማለት ነው በጣም ብዙ ሰዎች እንግዲህ ተምኔል አልገባለኝ ከ15 ደቂቃ በላይ የሆኑ ቪዲዮዎች አልጭን አለኝ የምትሉኝ ቤተሰቦች ዋንኛው ምክንያት እዚህ ጋር መታችሁ በስልክ ቁጥራችሁ ቬሪፋይ ስላላረጋችሁ ነው ማለት ነው እንዴት አረጋችሁ ቬሪፋይ እንደምታረጉ የዩቲዩብ ቻናል አከፋፈት የሚል ቪዲዮ አለኝ እዛ ቪዲዮ ላይ በደንብ ተብራርቷል መመልከት ትችላላችሁ ማለት ነው አሁን ደግሞ ወደ ሶስተኛው እናልፋለን ሶስተኛው ጋር ስንመጣ እዚህ ጋር እንደምትመለከቱት አድቫንስድ ፊቸር ስሚል ቦታ አለ አድቫንስድ ፊቸርስ ላይ ሁለት አይነት ነገሮች ነው ያሉት እዚህ ጋር እንደምታዩት ሪኳየርመንቶቹ ወይም ደግሞ ማሟላት የሚገባቹ ነገሮች የመጀመሪያው ኢንተርሚዲየት ፊቸር ኢኔብል ይላል እንደምታዩት ኢንተርሚዲየት ፊቸሩ ኢኔብል ሆኗል ወይም ደግሞ በርቷል አሁን የቀረው ምንድነው ቻናል ሂስትሪ ላይ ነው ቻናል ሂስትሪ እንግዲህ በጣም ብዙ ሰዎች ጠይቃችሁኛል እንግዲህ ከዩቲዩቦችም ጋር ለማውራት ሞክሬ ነበር እንደዚሁም ደግሞ እነሱ የጻፏቸውን አርቲክሎች ለማንበብ ሞክሬ ነበር ቻናል ሂስትሪ ቢውልድ የሚደረገው ብዙን ጊዜ ለሁለት ወር ያህል ቻናሉ ከተከፈተ ወይም ደግሞ አክቲቪቲ ካለው እስከ ሁለት ወር ድረስ ከታገሳችሁት በኋላ ነው ብዙን ጊዜ የሚከፍቱት አንዳንድ ጊዜ ግን አክቲቭ ካረጋችሁት ቻናላችሁ ለምሳሌ ላይክ ማድረግ ሊሆን ይችላል ሰዎችን ቪዲዮዎችን ኮሜንት ማድረግ እንደዚሁም ሼር ማድረግና የመሳሰሉትን ነገሮች የምታረጉት ከሆነ ግን ሁለት ወር ሳይሞላም ወደዚህ ቶሎ ሊከፍትላችሁ ይችላል ማለት ነው ስለዚህ እንደነዚህ አይነት አክቲቪቲዎችን ማድረግ
ይኖርባቸዋል። እዚህ ጋር እንደምታዩት የቻናል የሚቀረው እንግዲህ ያው እንዳልኳችሁ ቻናል ሂስትሪ ነው። ስለዚህ እዚህ ቻናል ላይ ለረጅም ጊዜ ቪዲዮ ስላለቀኩበት በሱ ምክንያት እንግዲህ እንደምታዩት አድቫንስድ ፊቸሩ ዲሴብል ተደርጓል ወይም ደግሞ ጠፍቷል ማለት ነው። ስለዚህ ክብሮን ቻላችን ቤተሰቦች እጅግ በጣም መጠንቀቅ ይኖርባቸዋል። በቻላችሁስ መጠን ቪዲዮዎችን መልቀቅ ሊሆን ይችላል። እንደዚሁም ደግሞ በዚህ ኢሜል አድሬስ ቪዲዮዎችን ማየት፣ ላይክ ማድረግ፣ ኮሜንት ማድረግ እና የመሳሰሉትን ነገሮች አክቲቪቲ መፍጠር ይኖርባቸዋል። ይህንን አድቫንስድ ፊቸርስ የተባለውን የዩቲዩብ ቤዚክ ሴቲንግ ላለማጣት ማለት ነው። እንደምትመለከቱት እንግዲህ አድቫንስድ ፊቸር ላይ እነዚህ ነገሮች ሁለቱም ኢኔብል ከሆኑ እነዚህ ነገሮች አክሰስ ማድረግ ትችላላችሁ ማለት ነው። ከነዚህ ውስጥ እንግዲህ በጣም ቤዚኩና መሰረታዊ እዚህ ጋር እንደምታዩት ኤሊጂብል ቱ አፕላይ ፎር ሞኔታይዜሽን ይላል። ስለዚህ እንደምታዩት እነዚህን ነገሮች ሙሉ ለሙሉ ይሄ ሁለቱ ራይት ካልሆነ ወይም ደግሞ ኢንተርሚዲየት ፊቸር እና እንደዚሁም ደግሞ ቻናል ሂስትሪ ሁለቱም ተሳክተው እዚህ ጋር በአረንጓዴ ኢኔብልድ ካላለ በፍጹም ሞኔታይዝ ማድረግም አንችልም ማለት ነው። ስለዚህ እጅግ በጣም መጠንቀቅ ይኖርባቸዋል። ሞኔታይዝ የሆናችሁ ዩቲዩበሮችም እንደዚሁም ደግሞ ሞኔታይዝ ያልሆናችሁ ዩቲዩበሮችም ማለት ነው። ስለዚህ ክብሮን ቻላችን ቤተሰቦች በዛሬው ቪዲዮአችን እንግዲህ አድቫንስድ ፊቸርስ የተባለውና ዩቲዩብ ከጊዜ ወደ ጊዜ ዩቲዩበሮች ቪዲዮ ሳይጭኑ እንደዚሁም ደግሞ ቻናላቸው ላይ ምንም አይነት አክቲቪቲዎችን ሳያረጉ ሲቀሩ ሞኔታይዜሽን የሚያነሳበትና ሞኔታይዝ እንዳታረጉ የሚያረጋችሁ ነገር በጣም ወሳኝ ኢንፎርሜሽን እንደነገርኳችሁ ተስፋ አደርጋለሁ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆናችሁ ሰብስክራይብ፣ ላይክ እና ሼር ማድረግ እንዳይረሳ። ከላይ የምትመለከቱት ቪዲዮ የሚጠቅማችሁ ስለሆነ እንድታዩት ጋብዛችኋለሁ። በሚቀጥለው ፕሮግራሜ እስከማገኛችሁ በእያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ቸር ያቆየን።